ሰላም ሰላም፣ ውድ የዩቱብ ተመልካቾቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ሰላም ነኝ። ብርቱካን ነኝ፣ ከብርቱካን ሚዲያ። ውድ ተመልካቾቼ፣ ያው ከስደት መልስ እንግዲህ ምን ሰራሽ ስደት ላይ ልትሉ ትችላላችሁ። አንደኛ የሰራሁት ነገር ቢኖር ቤቴ ነው። ቤቴ እስቲ በትንሹ ምን እንደሚመስል ላሳያችሁ። ያው እንግዲህ በጣም ሀብታም አይደለሁም፣ የድሀ ቤት ነው። አንድ መኝታ ቤት እና እቃ ቤት ሳሎን አለው ማለት ነው። ፊኒሽንጉ እኔ ከመጣው ከስደት ያው ከመጣው አንድ ወር ከምናምን ሆኖኛል። ከመጣው በኋላ ነው ፊኒሽንጉ ራሱ የተጠናቀቀ እና እስቲ ምን እንደሚመስል እንዴት እንደተሰራ እቃዎቹን የተሰራበትን ብር ምን ያህል እንደሆነ ያንን የማሳውቃችሁ ይሆናል። አብራችን ቆዩ ውድ የዩቱብ ተመልካቾች። እንግዲህ ውድ ተመልካቾቼ ያው የተሰራበት ግድግዳው ራሱን የቻለ የተሰራበት ማቴሪያል አለ። የላይኛውም ክፍል ወይም ዲኮሩ የተሰራበትም እሱም ያው እስከነ እጅ ዋጋው በጣም ውድ ነው። ግድ ይላል ያው ቤታችሁ ማሳመር ከፈለጋችሁ በዛ በውድ ዋጋ ማሰራት ይቻላል ማለት ነው። ያው ዋጋውን ሌላ ጊዜ ጽፌ የምነግራችሁ ይሆናል። ለዛሬ ግን በትንሹ ቤት እንድታዩልኝ ነው። እቃም ብዙም አልገዛሁም ገና ነኝ ማለት ነው። አዲስ ነው፣ ያው አሁን ቅርብ ጊዜ ነው ያለቀ ማለት ነው። ስለዚህ የገዛሁት እቃ ቢኖር የመሬቱ ምንጣፍ፣ አልጋ እንዲሁም ደግሞ የልብስ ቁም ሳጥን ማለት ነው። እና አልጋ ነው፣ የልብስ ቁም ሳጥን አለ። እቃ ማለት ኩሽና ውስጥ ወይም ደግሞ እቃ ቤት ውስጥ የምጠቀማቸው እቃዎች በትንሹ እቃ ትናንሽ ያዝቻለሁ። ዋጋውን ሌላ ጊዜ የማሳውቃችሁ ይሆናል። ግን ያው የእቃ ቤቱም ያምራል ማለት ነው፣ በጣም ያምራል። ሳሎኑም እንዲሁ የራሴ የመረጥኩት ያው ዲዛይን ነው ማለት ነው። ዲኮሩም የተሰራበት ራሴ የመረጥኩት ዲዛይን ነው። ቁምሳጥኑ እናይታችሁ ከሆነ የልብስ ቁምሳጥን ከአልጋ ጋር ማች የሚያደርገው ዋጋውን ሌላ ጊዜ ምን ያህል እንደሆነ የማሳውቃችሁ ይሆናል። ማብራት ጠፍቶ ነው ባይዛዊ ማብራት እምቢ ብለኝ ነው ማለት የመኝታ ቤቱ አምፖል እምቢ አለ። ገመዱ ትንሽ ችግር ኖሮበት ሳይሆን አይቀርም። ያው ሌላ ክፍል አለ፣ ግን የመኝታ ቤቱ ማብራት ለጊዜው አልነበረኝም። ለዛ ነው የስልክ ማብራት አብርቼ ነው እያሳያችሁ ያለሁት። እና ውድ ተመልካቾቼ የመኝታ ቤቱም እንትን ይለያያል፣ የተሰራበት ዲኮሩ ማለት ነው። ምንድን ነው የሚባለው እንግዲህ የተሰራበት ራሱን የቻለ የሚመረት ነገር ነው። በእጅ ዲዛይን ተደርገው ከዛን እላው ላይ ይሰራል ማለት ነው። የግድግዳው ማለት የጣራው ማለት ነው። የግድግዳው ቀለም እንደምታዩት ፐርፕል ነገር ነው። ፐርፕል ከነጭ ጋር ተደባልቆ የራሱ የመረጥኩት የቀለም ነው ማለት ነው። የግድግዳው ግን ያምራል በጣም ማለት ነው። በጣም ነው የሚያምረው። ውጩን ላሳያችሁ እስቲ። ውጩን ትንሽ ውጩ በትንሹ ጨለማ ማታ ስለሆነ ለነገር ብዙም አይታያችሁም፣ ጨለማ ነው ማለት ነው። ያው መብራት አለ በእርግጥ፣ ግን ማታ ስለሆነ ሊጨልማችሁ ይችላል። ውጩ ቤቱ ኤል ሼፕ ነው። ያው ብዙም ራቅ ብዬ አልቀረስኩም፣ ኤል ሼፕ ነው። እንግዲህ ይበቃኛል ከስደት ተመልሼ ትንሽ የማርፍበት ነገር ካለ ሁሉ ነገር እንዳለኝ ነው የማስበው። እኔ እግዚአብሔር ይመስገን እችን የሚሰጠኝ እሱ እየተመሰገነ ይሁን፣ ዋና ጤና ነው። ማብራቶቹ እንደምታዩት የመሀልኛው ማብራት አራት አይነት ነው የሚበራ፣ አራት አይነት ከለር ነው የሚበራ። በጣም የሚያምሩ ከለሮች አሉ። ሌሎች ማብራቶችም አሉት። በይዛዌ አራት ማብራት አለ ከዚህ ውጭ ማለት ነው። ግን አምፖሉን አላደረግኩበትም ለጊዜው ማለት ነው። አንደኛው ይሄ ነው። ሁለተኛ ደግሞ ይሄኛው ከለር ነው። ሶስተኛም ይሄኛው ነው። አራት አይነት ከለር ነው ያለ። ይሄኛው ያው ትንሽ ደብዘዝ ይላል፣ ግን ያምራል። ቤቱን እንትን አድርጎታል ማለት ፐርፕል ነገር አድርጎታል። ያምራል። ከዚህ ቀጥሎም አሪፍ ሲሆን
ፈካ የሚል ከለር አለው። አራት አይነት ከለር ነው ያለው ማብራቱ ማለት ነው። እና ማብራቶቹ እነዚህን ይመስላሉ። የግድግዳ ቀለሙ ነው አይታችኋል፣ ፐርፕል ነው። ከዛን ከላይ ደግሞ ነጭ ነው። እኔ እንደውም ይሄ ዙራው ማለት ነው ዲኮሩ ላይ ዙራ በቢጫ የሚመስለው ጎልደን ከለር ነበር የፈለግኩትኝ፣ ግን ጎልደን ከለር ስላላገኘው ሽሮማ መልክ ወይም ቢጫ ነው የተሰራ ማለት ነው። መኝታ ቤቱ በቀን አሁን በቀን ነው የቀረስኩትኝ፣ ያው ይታያችሁ ይሆናል። ይሄኛው ቁም ሳጥን ነው እንደነገርኳችሁ ከአልጋ ጋር ማች የሚያደርግ ነው። አልጋው ደግሞ ይሄ ነው ማለት ነው። ማታ ያው በጨለማም ቢሆን አይታችሁታል ብዬ ተስፋ አደርጋለሁ። እንግዲህ ውድ ተመልካቾች ይህን ይመስላል ቤቱ ማለት ነው። ያው ባይዘው እኔ ሁልጊዜ ማለት ነው ቤት ከሰራው እላለሁ፣ ቤት ከሰራው ከቤት እቃ ሁሉ የሚያስፈልገኝ እላለሁ። ከሶፋ ከሌላ ነገር ይልቅ ቀደም ብዬ አልጋና የልብስ ቁም ሳጥን ነው በብዛት ማለት ነው ምኞቴ። እና እንደዛ ወደ ያደረግኩ ሶፋ አልገዛውም ለጊዜው ማለት ነው። ያው መግዛት አይቀርም። የክችኑን ራሱ እቃ ቤቱን ራሱ ገና ምንም አላሟለም። ጊዜው የምጠቀምበት ነገሮች ናቸው የገዛሁትኝ። በአጠቃላይ ይህን ይመስላል። እናንተም እንግዲህ ከስደት ያላችሁ እህቶቼ ለሀገራችሁ ያብቃችሁ። የምትፈልጉ የምትመኙትን ነገር እንድታገኙ ተስፋ አደርጋለሁ። በቃ ሁላችሁም በእውነት በደስታ ወደ ሀገራችሁ ተመልሳችሁ ምኞታችሁ ሁሉ ተሳክቶላችሁ በሰላም እንድትኖሩ ተስፋ አደርጋለሁኝ። እኔ በጣም ደስ ብሎኛል ቤቴን በሰላም አግኝቼ አስተካክዬ ስለገባሁበት እየኖርኩበትም ስላለ በጣም ደስ ብሎኛል። ትንሽ ሀገራችን ሰላም ነው የሚያሳስበን፣ ሀገራችን ደግሞ እግዚአብሔር አምላክ ሰላም አድርግልን። በአጠቃላይ ይህን ይመስላል ውዶቼ። የፈጀብኝ ዋጋ ሊነግራችሁ እችላለሁ፣ ቤቷ የት አካባቢ እንዳለ። ጥያቄም ካላችሁ መጠየቅ ትችላላችሁ፣ የት ሰፈር እንደሆነ የምትፈልጉን ነገር ማለት ነው። እንዲሁም ደግሞ ቁም ሳጥኖቹ ዋጋ የተገዛበት፣ አልጋውም የተገዛበት፣ አንዳንድ እቃዎችም አሉ እነዚያ የተገዙበትን ሊነግራችሁ እችላለሁ። ለዛሬ ይህን ይመስላል ውድ ተመልካቾቼ። እንግዲህ ያ ለእኔ በቂ ነው ብዬ አስባለሁ። ብዙም የሀብታም ቤት አይደለም፣ በቂ ነው። ይህንን የሚያጣ ብዙ ሰው አለ እና እግዚአብሔር ይመስገን ውዶች፣ ለዚህም እግዚአብሔር ስላደረሰኝ ደስ ብሎኛል እና ደስ ብሎኛል በጣም እላችኋለሁ። እናንተም በሰላም ሀገራችሁ ተመልሳችሁ ያሰባችሁ ሁሉ አግኝታችሁ በሰላም ሀገራችሁ ገብታችሁ እንድትኖሩ ተስፋ አደርጋለሁኝ። ለዛሬ ይህን ይመስላል። መልካሙን ሁሉ ተመኘው። ሰላም፣ እግዚአብሔር ከሁላችሁም ጋር ይሁን። እሺ እንግዲህ ይሄንን ይመስላል። እኔ ይሄንን ከሶፋው ጋርና ከጠረጴዛው ጋር ይሄዳል ብዬ ነው፣ ምክንያቱም ትንሽ ነጣ ያለና ብራውን ነው ከለሩ ማለት ነው። የዛን አክል ነጭ ነጭ የሚባል አይደለም። ነጩም በጣም ነጭ የሚባል ሳይሆን በቃ በጣም ነጭ ያልሆነ ብራውን ከለር ያለበት ነው እና አሪፍ ነው፣ ቆንጆ ነው። ውድ ተመልካቾች እንግዲህ የሳብዬንም ቤት አይቻለሁ። ሳባ አህቴ ስደተኛ ነበረች እንደኔ ማለት ነው። ያ ወደ ሀገር ቤት ገብታ የራሷን ቤት አስተካክላ እቃ ገዝታ በሚያምር መልኩ አስተካክላ ስታሳያችሁ ነበር። ደስ ብሎኛል። እሷንም በዚህ አጋጣሚ እንኳን ደስ አለሽ ሌላት ነው። ያው ቤት መኖሩ ትልቅ ነገር ነው ከምንም በላይ ማለት ነው። የቤት እቃም ተመሳሳይ ነው እና ውድ እህቴ ሳብዬ እንኳን ደስ አለሽ ብያለን። ከለዚህ ያበቃሽ። አንድ ሰው ቤት ካለው ደስታ ይሰማል ማለት ነው። በተለይ በአሁኑ ወቅት የቤት ኪራይ አለ፣ ብዙ ነገር አለ እና እንኳን ደስ አለሽ ልልሽ ነው በዚህ አጋጣሚ። በርቺ። ከዚህ በላይ ደግሞ ትልቅ ደረጃ ላይ ደርስሽ እንድናገኝሽ ተስፋ አደርጋለሁኝ እልሻለሁ እህቴ። እና ሁላችሁም ስደተኞች ወደ ሀገር ቤት ገብታችሁ በሰላም ሀገራችሁ እንድትኖሩ መልካም ምኞቴ ነው። የሆነ ደስታ የሰው ደስታ ደስታ ነው እና እኔም ደስ ብሎኛል። ሳቢዬም ደግሞ እንዲሁ ቤቷን አሳምራ ስለገባችበት ደስ ብሎኛል። ሌሎቻችሁም ከስደት መልስ
የራሳችሁ ነገር እያችሁ ስትገኙ ደስ ይላል በጣም ማለት ነው። ለዛው ያብቃችሁ ይላለኝ። እንኖር ፈጣሪ ጠብቅም። መጸዳ ያለ ቤት እንዳለኝ ታውቃላችሁ። ግን ምን ዋጋ አለው? ተነቅሎ እዚህ ቢመጣ ምርጥ ነበረ። ግን ተነቅሎ ይመጣ እናስነቅረዋል። ትንሽ እሺ። በዚህ ደግሞ ያው እቃው ምናምኑ እንደዚህ ብሏል ለጊዜው። ግን እዚህ ጋር እዚህ ጫማ ይታያቸዋል። እዚህ ጫማ ጀምሮ ትንሽ ወደዚህ ብሎ